የኢትዮጵያ ዲያስፖራ የተግባር ምክር ቤት አባላት በአዲስ አበባ የተገነቡና በመገንባት ላይ ያሉ የተለያዩ ሜጋ ፕሮጀክቶችን ጎብኝተዋል። ከጎበኙዋቸው ቦታዎች መካከል ደግሞ የመስቀል አደባባይ ፕሮጀክት፣ የታላቁ ቤተ መንግስት መኪና ማቆሚያ፣ የአድዋ ሙዚየም፣ እድሳት የተደረገለት የአዲስ አበባ ማዘጋጃና እንጦጦ ፓርክ ይገኙበታል። የኢትዮጵያ ዲያስፖራ የተግባር ምክር ቤት የስራ አስፈጻሚ አባልና የልዑኩ አስተባባሪ የሆኑት አቶ አለባቸው ደሳለኝም ዲያስፖራው ለአገሩ እድገት እያደረገ ያለው ሚና የሚበረታታ መሆኑን ተናግረዋል። በቀጣይም ለኢትዮጵያ እድገትና ብልጽግና የድርሻውን እንዲወጣ ጠይቀዋል። ከ20 ሀገራት የተሰባሰቡ ኢትዮጵያኖች ናቸውና በሚሄዱበት ቦታ ደግሞ የኢትዮጵያ አምባሳደር ሆነው የኢትዮጵያን ገጽታ የኢትዮጵያን ታላቅነት ስንል ዝም ብለን ዛሬ ያመጣነው ታላቅነት አይደለም። የዲያስፖራ አባላቱ በበኩላቸው ሜጋ ፕሮጀክቶቹ የኢትዮጵያን እድገትና ብልጽግና እውን ለማድረግ የሚያስችሉ መሆናቸውን ተናግረዋል። በጣም የሚገርም በጣም የሚያስደንቅ ከታሪካዊ ከባህላዊ ነገሩ ጋር የተገናኘ የጥንት ባህላዊ ነገሩን ሳይለቅ ሞደርን ተደርጎ የተሰራ ከቴክኖሎጂ ጋር የተገናኘ በጣም የሚያበረታታ ነገር ነው ያየሁት። ኢትዮጵያ እያደረገች ያለችው እንቅስቃሴና የዲጂታል ኢኮኖሚ እንደዚህ በጣም የሚደንቁ ፕሮጀክቶችን ራሷ ፈንድ አድርጋ በጣም በሚደነቁ ኢንጂነሮች ሰዓትን አክብሮ በጀቱን እንደተነገረ ማለት ነው፣ በጀቱን አክብሮ በጊዜ የሚፈጸም በጣም በጣም የሚደነቅና ከዓለም አቀፍ ደረጃ የሚወዳደር እንዳውም አልፎ አልፎ በላጭ ፊቸር ያለው መስሎ ሆኖ አግኝቼዋለሁ። የተሰሩት ስራዎች በዚህ 3 ዓመት ውስጥ ከአይምሮ በላይ ነው። በዚህ ጦርነት በዚህ እንደገና በኮቪድ ምክንያት ይሄ ሁሉ እያለ እንደዚህ አይነት ፕሮጀክቶች መስራት ማለት በሚቀጥሉት 5 ዓመታት ምናልባት እኔ እንደው ወደ ሁለተኛው ዓለም ወይም እንደነ ኮሪያና እንደነ ማሌዥያ አይነት ደረጃ ላይ እንደርሳለን ብዬ ገምታለሁ። የዲያስፖራ አባላቱ በጉብኝታቸው መደሰታቸውንና ወደ የሚኖሩበት አካባቢ ሲመለሱም ስለ ሀገራቸው ወቅታዊ ሁኔታ መግለጽ የሚያስችል ግንዛቤ ማግኘታቸውን አብራርተዋል። በተለያዩ ሀገራት የሚኖሩ ሌሎች ኢትዮጵያውያንም ሀገራቸውን መጎብኘትና የልማቱ ደጋፊ መሆን እንዳለባቸው አስተያየታቸውን ሰጥተዋል። ማመን መግለጽ ከምችለው በላይ በእውነት ነው፣ ማጋነንም አይደለም። እነዚህም ፕሮጀክቶች የኩራት ነው፣ ይሄ የሀገር ኩራት ነው እና ሁላችሁም ልታዩ ይገባል። ማንኛውም ዲያስፖራ ያሉ ወንድሞቻችን እህቶቻችን ይሄን ቦታ መጥተው ማየት ይገባቸዋል። የኢትዮጵያ ዲያስፖራ የተግባር ምክር ቤት አባላት ከጳጉሜ 3 ቀን 2013 ጀምሮ የኢትዮጵያ ህዳሴ ግድብን ጨምሮ በሀገሪቱ የተለያዩ አካባቢዎች ጉብኝት በማድረግ ላይ መሆናቸውን ኢዜአ ዘግቧል። ደም የመለገስ፣ ችግኞችን የመንከባከብና ሌሎች ሰብአዊ ተግባራትንም እያከናወኑ መሆኑንም ጠቅሷል።